እዚህ ቪዲዮ ላይ የምናየው classification of substances ወይም ደግሞ የልይቁስ ምደባ ምንድነው የሚለውን በደንብ አርገን የምናየው ይሆናል። ስለዚህ ልይቁስን ከመታችን በፊት matter ምንድነው የሚለውን እንይ። Matter is anything that has mass and then occupies space ነው የሚለው። ስለዚህ ማንኛውም መጠነቁስ ያለውና ቦታ የሚይዝ ነገር ቁስ አካል ይባላል። ስለዚህ ይሄንን በሌላ ቪዲዮ አይታችሁት ሊሆን ይችላል። ለምሳሌ ይሄን ኦብጀክት ብታዩት የራሱ የሆነ ማሳ አለ 15 ኪሎ ግራም መዘን የሚችል ከዚህ በተጨማሪ ደግሞ ቦታ መያዝ ይችላል። ስለዚህ እንደዚህ ሁለቱ ነገሮች ካሟላ ማተር መባል ይችላል ማለት ነው። ሌላኛው ማተር ወይም ቁስ አካል ምንለው በሁለት አይነት ነገር እንከፍላቸዋለን። አንደኛው ፒውር ሰብስታንስ ሲሆን ሌላኛው ደግሞ ሚክስቸር ነው። ፒውር ሰብስታንስ ምንድነው የሚለውን እንይ መጀመሪያ ወይም ደግሞ ንጹህ ልይቁስ ምንለው ማለት ነው። ስለዚህ ፒውር ሰብስታንስ is a single kind of matter that cannot be separated into other kind of matter by any physical means ነው የሚለው። አሁን እዚህ ጋር በደንብ ይዩት። ንጹህ ልይቁስ የምንለው በምንም አይነት አካላዊ ዘዴ ወደ ሌላ አይነት ቁስ የማይነጠል ወይም የማይሄድ ነጠላ ቁስ አካል ነው የሚለው። ስለዚህ ወደ ሌላ አይነት ሰብስታንስ የማይቀየር ከሆነ በፊዚካል ሜተድ ወይም ደግሞ አካላዊ ነገሮችን በመጠቀም ማንቀይረው ከሆነ ፒውር ሰብስታንስ ነው ብለን ልንጠራው እንችላለን ማለት ነው። ለምሳሌ ውሃን ማየት እንችላለን። ውሃ ወይም ደግሞ ወተር እንላለን። ኦክሲጅን፣ ሰልፈር፣ ጎልድ፣ ሹገር፣ ካርቦን ዳይኦክሳይድ እነዚህ የመሳሰሉት ነገሮችን ብታያቸው ፒውር ሰብስታንስ ናቸው። ስለዚህ እነዚህን በቀላሉ አካላዊ ነገሮችን በመጠቀም ወደ ሌላ አይነት ነገር ልንቀይራቸው የማንችላቸው ነገሮች ናቸው ማለት ነው። ስለዚህ እነዚህን ፒውር ሰብስታንስ ወይም ንጹህ ልይቁስ ይላል እንጠራቸዋለን ማለት ነው። ስለዚህ ንጹህ ልይቁስን በሁለት እንከፍለዋለን። ሶ ኤሌመንት ኤንድ ኮምፓውንድ ብለን ማለት ነው። ኤሌመንት የምንለው ንጥረ ነገር ነው። ኮምፓውንድ የምንለው ደግሞ ውህድ ብለን ልንከፍላቸው እንችላለን ማለት ነው። ስለዚህ ኤሌመንት የምንላቸው አን ኤሌመንት ካንኖት ቢ ብሮክን ዳውን ኢንቱ ሲምፕለር ሰብስታንስ ባይ ኬሚካል ኦር ፊዚካል ሚንስ። አሁን እዚህ ጋር በደንብ ይዩት። ንጥረ ነገር እያልን የምንጠራቸው ነገሮች ወይም ኤሌመንት እያልን የምንጠራቸው ነገሮች በምንም አይነት ኬሚካላዊም ሆነ አካላዊ ዘዴን በመጠቀም ወደ ሌላ አይነት ልይቁስ ሊከፈል አይችልም። ሶ የመጨረሻው የአንድ ንጥረ ነገር ባህሪያቶችን የሚያሳዩ ነገሮች ናቸው ማለት ነው። ስለዚህ ኤሌመንት የምንላቸው ራሳቸውን ችለው የሚቆሙ ወደ ሌላ ነገር ሊቀየሩ የማይችሉ ኬሚካልም ሆነ አካላዊ ነገሮችን ብንጠቀም መቀየር የማንችላቸው ናቸው ማለት ነው። ሶ ኢት ኢዝ ኮምፖዝድ ኦፍ ኦንሊ ዋን ካይንድ ኦፍ ፓርቲክል ኦር አተምስ ነው የሚለው። ሶ ከአንድ አይነት ቅንጣት አካል ወይም አተም ብቻ የተሰራ ነገር መሆኑን የሚያሳየን ነው። እነዚህም በምሳሌ ስናያቸው በጣም ግልጽ ይሆናሉ። ለምሳሌ ምድር ላይ እንግዲህ እስካሁን ድረስ ባለው ሁኔታ ወደ 118 ኤሌመንቶች አሉ። ከነዚህ 118 ኤሌመንቶች ውስጥ 92 ኤሌመንትስ እዚህ ጋር እንደምታዩት በተፈጥሮ የተገኙ ናቸው። ሶ 92 ኤሌመንትስ ናቹራሊ ኦን አርዝ ነው የሚለው። ሶ መሬት ላይ ያሉ ኤሌመንቶች ናቸው። ሌሎች ደግሞ 26 ኤሌመንቶች ደግሞ በአርቲፊሻል ወይም ደግሞ ሰው ሰራሽ በሆነ መንገድ የተገኙ የኤሌመንት አይነቶች ናቸው ማለት ነው። ስለዚህ በድምሩ 118 ኤሌመንቶች እንዳሉ እናውቃለን። እነዚህን ኤሌመንቶች በሁለት አይነት መልኩ ልንገልጻቸው እንችላለን። የመጀመሪያው ሜታል እና ነን ሜታል። ሜታል ስንል ብረት አስተኔዎችን ነው። ነን ሜታል ስንል ደግሞ ኢ ብረት አስተኔዎች ብለን ልንከፍላቸው እንችላለን ማለት ነው። ስለዚህ ሜታል እና ነን ሜታል የምንላቸውን ኤሌመንቶች አንድ ላይ እንደ ኤሌመንት ብለን እንወስዳቸዋለን ማለት ነው። ስለዚህ ሜታልን በምናይበት ሰዓት ሜታልስ አር ሻይኒ ጉድ ኮንዳክተርስ ኦፍ ሂት አንድ ኤሌክትሪሲቲ malleable and ductile ነው። አሁን በደንብ ልጅቱ እዚህ ጋር ሶ ብረቶች የብረት አስተን የምንላቸው ኤሌመንቶች ምንድናቸው ማለት ነው? አንጸባራቂ ናቸው። ጥሩ የሆነ ሙቀትና ኤሌክትሪክ ማስተላለፍ ይችላሉ። ከዛ በቀላሉ መጠፍጠፍና ቅርጻቸው መቀየር ይችላል። ከዚህ በተጨማሪ ደግሞ ተለጣጭና ተጎታች ናቸው ነው የሚለው። ስለዚህ እነዚህ ነገሮች የሚያማሉ ነገሮችን ሜታልስ እንላቸዋለን። ለምሳሌ ኮፐርን እንውሰድ ወይም መዳብ የምንለው ማለት ነው። ሶ አብዛኛው ቦታ የሚገኝ ነው። ጥሩ ኤሌክትሪክ አስተላላፊም ስለሆነ ብዙ የተለያዩ ነገሮችን ኤሌክትሪክ ለማስተላለፍ እንጠቀምበታለን። ቤታችን ውስጥ ያሉ ኤሌክትሪክ ሽቦዎችን ብናያቸው ብዙዎቹ የተሰሩት ከኮፐር ነው ማለት ነው። ስለዚህ ኮፐርን ማየት እንችላለን። አሁን የኮፐርን ባህሪ ብናይ እንግዲህ እንደምታዩት ሜታል ነው። በቀላሉ ምን መሆን ይችላል ማለት ነው? መጠፍጠፍ ይችላል። ማሌብል ነው ማለት ነው። ሶ በቀላሉ መጠፍጠፍ ይችላል። ልክ እንደምታዩት መጀመሪያ ላይ የነበረውን ቅርጽ የዘንግ ቅርጽን እንደዚህ ጠፍጣፍ ያለ ሆኖ ፍላት ሊሆን ይችላል። ከዚህ በተጨማሪ ደግሞ ብትጎትቱት ጫፍና ጫፍ ላይ ተይዞ ደግሞ ቢጎተት በቀላሉ መለጠጥ ይችላል ማለት ነው። ስለዚህ ምንድነው ማለት ነው? ይሄኛውም ዳክቲሊቲውን ያሳየናል ወይም ደግሞ ተለጣጭነቱንም ያሳየናል ማለት ነው። ሶ እነዚህን ፕሮፐርቲዎች የሚያሟላ ከሆነ ብረት መሆኑን እንለያለን። ሁለተኛ ደግሞ ጎልድ ነው ወይም ወርቅ ነው። እንግዲህ እንደምታውቁት ወርቅ ለተለያዩ አይነት ጌጣጌጦችነት በተለያየ አይነት ቅርጽ እየሰራ እንጠቀምበታለን። ስለዚህ ይሄም ከብረት አስተኖች ውስጥ የምንመድበው ነው። ከዛ በተጨማሪ ደግሞ አይረን ወይም ደግሞ ብረት እያን የምንጠራቸው ነገሮች አሉ። እንደዚሁም ሲሊቨር አለ። ከዛ በተጨማሪ ደግሞ አሉሚኒየም አለ። የተለያዩ ነገሮችን ለመስራት የምንጠቀምባቸው ነገሮች አሉ። እነዚህ ሁሉ ምንድናቸው ማለት ነው? ብረት አስተኞች ናቸው። ሊድ ወይም ደግሞ እርሳስ የምንለው ነገር አለ። ከዛ ሶዲየም፣ እነዚህም ብረት አስተኞች ናቸው። ሜታልስ አር ሶሊድስ አት ሩም ቴምፕሬቸር ኤክሴፕት ሜርኩሪ። አሁን እዚህ ጋር ሁሉንም ካያችሁት ሩም ቴምፕሬቸር ላይ ወይም ደግሞ መደበኛ የሆነ መጠነ ሙቀት ላይ ሁሉም የሚገኙት በጠጣር መልክ ነው። ከዚህ በተቃራኒ ግን ባዙቃ ወይም ደግሞ ሜርኩሪ እያልን የምናየው የብረት አይነት ግን ሩም ቴምፕሬቸር ላይ ምን ሆኖ ይገኛል ማለት ነው? በፈሳሽ መልክ ይገኛል ማለት ነው። ስለዚህ
ይህንንም በደንብ ማየት ይኖርብናል። ከዛ በተጨማሪ ደግሞ metals have high density and melting point እና ስለዚህ ብረቶች ከፍተኛ የሆነ የእፍጋትና ነጥብ ቅልጠት አላቸው ማለት ነው። እነዚህን ሜታል ለማቀለጥ ወይም ወደ ፈሳሽነት ለማቀየር ከፍተኛ የሆነ መጠን ሙቀት እንደሚያስፈልገን ማወቅ አለባችሁ። ከዛ በተጨማሪ ደግሞ ደንሲቲያቸው በጣም ትልቅ ነው ማለት ነው። ሶ ወደ ነን ሜታሎቹ እንምጣ ወይም ደግሞ የብረት አሰን ወደ ምንላቸው ነገሮች እንምጣ። ነን ሜታል does not have metal property and are few in numbers as compared to metal ነው። ሶ የብረት አሰኖች ምንድነው? የብረትነት ባህሪ የላቸውም። ከዛ በተጨማሪ ደግሞ ከብረት አሰኖች ጋር አንጻር ስናያቸው ካሉት ውስጥ በጣም ጥቂቶች ናቸው ማለት ነው። ስለዚህ አብዛኞቹ ኤሌመንቶች ምንድናቸው ማለት ነው? ብረት አሰኖች ናቸው። ስለዚህ ሌላኛው ባህሪያቸው ደግሞ ነን ሜታልስ አር ኖት ሻይኒ ኤክሰፕት አዮዲን። ስለዚህ አያንጸባርቁም። አዮዲን የምንለው ግን ነን ሜታልም ሆኖ የሚያንጸባርቅ ስለሆነ እሱ በልዩነት እዚህ ጋር ተቀምጧል። ከዛ ውጭ ደግሞ አንድ አር ነን ኮንዳክተርስ ኦፍ ሂት አንድ ኤሌክትሪሲቲ ነው። ስለዚህ እነዚህ ኤሌክትሪክ እና ሙቀትን አያስተላልፉም ማለት ነው። ሰው እነዚህን ኢ ብረት አሰኞች ወይም ደግሞ ነን ሜታል ብለን የምንከፍላቸው ነገሮች ናቸው። ከዚህ በተጨማሪ ደግሞ ነን ሜታል ኤግዚስት ኢን ኦል ስሪ ሴትስ ይለናል። ሰው ብረቶች በሁሉም ሁነቶች ውስጥ ይገኛሉ። በጠጣር መልክ የሚገኛሉ፣ በፈሳሽ መልክ የሚገኛሉ፣ በጋዝ መልክ የሚገኛሉ ማለት ነው። ለምሳሌ ካርበንን ብታዩት ካርበን በጠጣር መልክ ይገኛል። ከዛ በተጨማሪ ደግሞ ብሮሚን የምንለው ደግሞ በፈሳሽ መልክ የሚገኝ ኢ ብረት ነው ወይም ነን ሜታል ነው። ሶስተኛ ደግሞ በጋዝ መልክ የሚገኝ ደግሞ ኦክሲጅን መውሰድ እንችላለን። ስለዚህ እነዚህ በሶስት ሁነቶች መገኘት እንደሚችሉ የሚያሳዩ ናቸው። ከዛ በተጨማሪ ነን ሜታልስ አር ሶፍት ኤክሴፕት ዳይመንድ ይለናል። ስለዚህ አብዛኞቹ ነን ሜታል ወይም ደግሞ ኢ ብረት አሰኞች ለስላሳ ናቸው። ግን ዳይመንድ የምንለው ግን በጣም ጠንካራ የሆነ ነን ሜታል አይነት የሆነ ኤሌመንት መሆኑንም መርሳት የለባችሁ ማለት። ከዳይመንድ ውጭ ያሉት ነን ሜታሎች ግን ሶፍት ናቸው በባህሪያቸው ማለት ነው። ከዛ በተጨማሪ ደግሞ ነን ሜታልስ አር ብሪትል። አሁን እነዚህ ምንድን ናቸው ማለት ነው? ኢብረቶች ተሰባሪ ናቸው እና መፈረካከስ ይችላሉ። ለምሳሌ ይህንን ብታዩት ካርበኑን የተወሰነ መታመታ ብታደርጉ ልክ እንደዚህ ወደ ዱቄት በቀላሉ መቀየር ይችላል ማለት ነው። ይህንን ካየን አሁን ኤሌመንትን አየን። አሁን ሁለተኛ ደግሞ ወደ ውህድ እንሂድ ወይም ኮምፓውንድ ወደምንለው ነገር እንሂድ። A compound is made up of more than one type of atom bonded together. ነው እዚህ ጋር በደንብ እዩት። ውህድ የምንለው ከአንድ በላይ የሆኑ ንዑስ ቅንጣቶች በሚተሳሰሩበት ጊዜ የሚፈጠር ነገር ነው ነው የሚለው። ስለዚህ ከአንድ በላይ የሆነ አተም አንድ ላይ በመሆን ሌላ አይነት ነገሮች ሲሰራ ኮምፓውንድ እያልን እንጠራቸዋለን ማለት ነው። ለምሳሌ ቀላል እንዲሆንልን ውሃን እንዴ፣ ውሃ ኮምፓውንድ ነው። ከማንና ከማን ነው የተሰራው ማለት ነው? ከሃይድሮጅን እና ከኦክሲጅን። ሁለቱም እንግዲህ ሃይድሮጅንም ኦክሲጅንም ምንድናቸው? ነን ሜታሎች ናቸው። ነገር ግን ራሳቸውን የቻሉ ኤሌመንቶች ሆነው ነገር ግን ሁለቱ ቦንድ ሲያደርጉ ግን ምን መስራት ይችላሉ? ኮምፓውንድ መስራት ይችላሉ ማለት ነው። ስለዚህ ከኦክሲጅን እና ከሃይድሮጅን አንድ ላይ ቦንድ በመደረግ የተሰራ ከሆነ እሱን ውሃ ነው። ሶ ያ ውሃ ደግሞ ኮምፓውንድ መሆኑን ነገርና ማለት ነው። ሌላኛው ኮምፓውንድ ካን ቢ ብሮክን ኢንቱ ቱ ኦር ሞር ኤሌመንትስ ባይ ኬሚካል ሚንስ ነው። ስለዚህ ኬሚካላዊ ዘዴን በመጠቀም ሁለትና ከዛ በላይ ወደ ሆኑ ንጥረ ነገሮች ልንለየው እንችላለን ይለናል ኮምፓውንድን። ይህን ለመስራት አንድ ቀለል ያለ ኤክስፐሪመንት መስራት ይችላል። ለምሳሌ ውሃን ቢኖረን ይህንን ውሃ በባትሪ ነው በኤሌክትሪክ ከረንት አማካኝነት ወደ ምን መቀየር እንችላለን ማለት ነው? ወደ ኦክሲጅንና ሃይድሮጅን መበታተን እንችላለን። ሶ ይህንን ለማድረግ እዚህ ጋር እንደምታዩት እንግዲህ ባትሪ ተጠቅመን አጭር ኤክስፐሪመንት ብንሰራ እንደዚህ ውሃ ውስጥ ሁለት ኤሌክትሪክ አስተላላፊ ነገሮችን በማስገባት ኤሌክትሪክ በውስጡ ላይ ሰርኩሌት እንዲያደርግ ካደረግ ነው ኦክሲጅኑ እና ሃይድሮጅኑ ለብቻው ለይቶልን ያወጣልን ማለት ነው። ከዚያ ኦክሲጅኑ ለብቻ ሃይድሮጅኑ ለብቻ የምንፈልጋቸው እቃዎች ውስጥ ማጠራቀም እንችላለን። ስለዚህ ውሃውን ለሁለት ከፍለን መበተን እንችላለን ማለት ነው። ይሄ ኬሚካላዊ ፕሮሰስን በመጠቀም የምንጠቀምበት ነው። ባይ ሚንስ ኦፍ ኤሌክትሪክ ከረንት የሚለን ይህንን ሲስተም ነው ማለት ነው። ሌላኛው ኮምፓውንድ ዳት አር ፎርምድ ባይ the combinations of two different elements are called binary compounds እንላቸዋለን። ስለዚህ ከሁለት የተለያዩ ንጥረ ነገሮች የተሰራ ውህድ ከሆነ ሁለትዮሽ ውህድ ወይም ደግሞ binary compounds እንላቸዋለን። ስለዚህ ምሳሌ የሚሆን ውሃ ነው። ውሃ አሁን ከኦክሲጅንና ከሃይድሮጅን የተሰራ ስለሆነ ስለዚህ binary compound ነው ማለት ነው። ከዚህ በተጨማሪ ደግሞ ሶዲየም ክሎራይድ ልንወስድ እንችላለን። ሶዲየም ክሎራይድ ከሶዲየም እና ከክሎሪን የተሰራ ውህድ ነው ማለት ነው። ስለዚህ ይሄንንም ባይናሪ ኮምፓውንድ ብለን ልንወስደው እንችላለን። ካልሽየም ኦክሳይድም በተመሳሳይ ሁኔታ ከካልሽየም እና ከኦክሲጅን የተሰራ ስለሆነ ካልሽየም ኦክሳይድም ባይናሪ ኮምፓውንድ ነው ብለን መውሰድ እንችላለን። ካርበን ዳይኦክሳይድን መውሰድ እንችላለን፣ ምክንያቱም ከካርበን እና ከኦክሲጅን የተሰራ ነው ማለት። ስለዚህ ከሁለት ከሁለት የሚሰሩ ከሆነ እነዚህን ባይናሪ ኮምፓውንድ እያልን እንጠራቸዋለን ማለት ነው። አሁን ፒውር ሰብስታንስን ከጨረስን ወደ ሚክስቸር እንምጣ። ሚክስቸር ላይ ስንመጣ ሚክስቸር ኢዝ አ ፊዚካል ኮምቢኔሽን ኦፍ ቱ ኦር ሞር ፒውር ሰብስታንስስ ኢን ዊች ኢች ሰብስታንስ ሪቴን ኢትስ ኦን ፕሮፐርቲስ ነው የሚለው። አሁን በደንብ እዩት እዚህ ጋር ድብልቅ የምንለው ሁለትና ከዛ በላይ የሆኑ ንጹህ ልዩ ቁሶች ምንነታቸውን ወይም አካላዊ ሁኔታቸውን ወይም ደግሞ አጠቃላይ ማንነታቸውን ሳይለውጡ በአካላዊ ዘዴ ሲቀላቀሉ የሚሰሩት ነው ነው የሚለን። ስለዚህ እዚህኛው ጋር እንደምታዩት ቀለል እንዲለን ኤሚክስቸር ኦፍ ሳንድ ኤንድ ሶልት ብናይ፣ ያ ማለት የአሸዋና የጨው ቅልቅልን ብታዩት ልክ ይህንን ይመስላል። አሸዋና ጨውን ብታቀላቅሉት አሸዋውም አሸዋነት ባህሪውን አይለቅም፣ ጨውም ጨውነት ባህሪውን አይለቅም።
ስለዚህ ጨውም የራሱን ባህሪ ይዞ አሽዋውም የራሱን ባህሪ ይዞ አንድ ላይ ሚክስ በመናረግ በመንቀላቀላቸው ሰዓት ሚክስቸር እንለዋለን ማለት ነው። ስለዚህ ኬሚካላዊ ባህሪ አይፈጠርም ማለት ነው እዚህ ጋር። ሌላኛው ሚክስቸርን ስናይ ሁለት አይነት ሚክስቸሮች ሊኖሩን ይችላሉ። አንደኛው ሆሞጂኒየስ ሚክስቸር የምንለው ወይም ደግሞ ምስል ድብልቅ የምንለው ሲሆን ሁለተኛው ደግሞ ሄትሮጂኒየስ ሚክስቸር ወይም ደግሞ ልይ ድብልቅ ልንለው እንችላለን። ሆሞ ማለት ተመሳሳይ ነው፣ ሄትሮ ማለት ደግሞ የተለያየ ማለት ነው። ስለዚህ ምስል የምንለው አንድ ላይ በሚሆንበት ሰዓት ሆሞጂኒየስ ሚክስቸር ብዙ ጊዜ ሶሉሽን የምንለው ማለት ነው። has uniform composition ይላል። ስለዚህ ይሄ ምስል ድብልቅ የምንለው ወጥ የሆነ ስሪት አለው ነው የሚለው። ለዚህም ጥሩ ምሳሌ የሚሆነው ለምሳሌ salt solution ማለት ጨውን ውሃ ውስጥ በታማሙት ልክ እንደዚህ እንደምታዩት ካማሟችሁት በኋላ የትኛው ጨው ነው የትኛው ውሃ ነው የሚለውን እዚህ ጋር ባይናችን አይተን መለየት አንችልም። ፒውር የሆነ ባውንደሪ ወይም ደግሞ ፒውር የሆነ መለያ መስመር የላቸውም ማለት ነው። ስለዚህ ፒውር የሆነ መለያ መስመር የማይሰሩ ከሆነ ሆሞጂኒየስ ሚክስቸር ናቸው ምንላቸው። ልክ አንዱ ምሳሌ ይሄ ይሆናል። ሶ ከሆሞጂኒየስ ሚክስቸሮች ውስጥ ለምሳሌ ሶዳን ማውሰር ትችላላችሁ። እዚህ ጋር እንደምታዩት ነው ስቲል ማውሰር ትችላላችሁ። ስቲል በነገራችን ላይ የአረብ ብረት እያልን የምንጠራው ብረት አይነት ከአይረን እና ከካርበን ተቀላቅለው የሰሩት ንጥረ ነገር መሆኑንም ማወቅ ይኖርባችኋል ማለት ነው። ስለዚህ ይሄ በሆሞጂኒየስ ሚክስቸር እየተሰራ ነው ማለት ነው። ከዛ ውጭ ደግሞ ሶፍት ድሪንክ የምታየው ሶፍት ድሪንኮች ውስጥ በጣም ብዙ የተለያዩ ነገሮች አንድ ላይ ሚክስ በማድረግ እየተሰራ ነገር ነው። ከዛ ደግሞ ኤይርን መውሰድ ትችላላችሁ። አሁን ኤይር እንግዲህ በዋናነት ኦክሲጅንና ናይትሮጅንን የያዘ ነው አየር እያልን የምንጠራው ነገር። ስለዚህ እነዚህ ሁለቱን ነገሮች የያዘ እርስ በራሳቸው አንድ ላይ ተቀላቅለው የሚኖሩበት ሁኔታ መሆኑንም መለየት ትችላላችሁ ማለት ነው። ወጥ ያልሆነውን ወይም አንድ አይነት ያልሆነውን ነገር ስናይ ሄትሮጂኒየስ ሚክስቸር የምንለው has a non-uniform composition ነው። ስለዚህ ልይ ድብልቅ ወጥ ያልሆነ ስሪት አለው ነው። አሁን ይሄንንም ሶፍቱን በመታየበት ሰዓት እንግዲህ ይለያል። አሁን እዚህ ጋር ያሉ ነገሮች ስታያቸው ለየብቻ ተለያይተው ማየት እንችላለን። ባውንደሪ ያላቸው ማለት ነው። አሁን ይሄ ከዚህ ጋር ይለያል፣ ይሄ ከዚህ ጋር ይለያል ማለት ነው። ሶ ውስጥ ያሉ ነገሮች ሙሉ በሙሉ ሚክስ ሳይደረጉ ባውንደሪ ካላቸው ወይም ደግሞ መለያ መስመሮችን ሰርተው የሚቀላቀሉ ከሆነ ሄትሮጂኒየስ ሚክስቸርስ ይላል የምንጠራቸው ነገሮች ናቸው የሚሆኑት። ከሄትሮጂኒየስ ሚክስቸሮቹም ውስጥ ለምሳሌ ሶይል ወይም አፈር አለ። ከዛ በተጨማሪ ደግሞ ብለድ ወይም ደም መሆን ይችላል። ከዛ ደግሞ ኦይል ኤንድ ወተር መሆን ይችላል። ለምሳሌ አሁን ኦይልን እና ወተር ወይም ደግሞ ዘይት እና ውሃን ብታዩት ሁለቱን ብታስቀምጧቸው ዘይቱ ከላይ ይሆናል፣ ውሃው ከታች ይሆናል። መሃላቸው ላይ የሆነ መስመር ይሰራሉ ማለት ሁለቱም የሚለያዩበት። ስለዚህ እነዚህ ሄትሮጂኒየስ የምንላቸውንም የሚክስቸር አይነት የሚሰጡ ናቸው የሚሆኑት ማለት ነው። ስለዚህ እንዳጠቃላይ እንግዲህ ማተርን በእነዚህ ሁኔታዎች አይተናም ማለት ነው። እንዳደረጋችሁት ለማየት እዚህ ጋር የተወሰኑ ጥያቄዎች አሉ፣ እነሱን እንሰራለን። classify each of the following as element or compound or mixture ነው የሚለው። ስለዚህ አሁን የሚከተሉትን ነገሮች ንጥረ ነገር፣ ውህድ ወይም ደግሞ ድብልቅ እያላችሁ ለዩአቸው ነው የሚለው። ስለዚህ air ወይም አየር ስለዚህ mixture ነው። gold ወይም ወርቅ ይሄ element ነው። water ወይም ውሃ ይሄ ደግሞ compound እንደሆነ አይተናል። steel ደግሞ ወይም ደግሞ አረብ ብረት የምንለው እሱ ደግሞ mixture ነው። blood ወይም ደም እሱ ሚክስቸር እንደሆነ አይተናል። አዮዲን ኤለመንት መሆኑን አይተናል። ሜርኩሪ ወይም ባዙቃ የምንለው እሱም ኤለመንት ነው። ሶዲየም ክሎራይድ ይህም ኮምፓውንድ ነው። ሲሊቨር ኤለመንት ነው። ካርቦን ዳይኦክሳይድ ኮምፓውንድ ነው ማለት ነው።